ተማማቾች ናቸው ማለት እኮ ነው። ገባሽው? ክፍለ ሀገር አልሄደ ቤተሰቦቿን አላየ ሰው አረብ ሀገር መጥቶ ተኩሎ ተቀብቶ አዳም ተኩሎ ተቀብቶ ሊፕስቲክ ጃፕስቲክ ጸጉራቸውን ተሰርተው በሱሪ ወርቀቀቀቀቀ ነው ተኩል ተፈ ቢጃማ መጣይና ገበይ ያናድዳል። አረ ቆቀጠ ወጣት ነው 80 አመት 80 አመታችን ከአባትዮ መጣን ቆጭ ብለን አባትዮ ሸው አርገናል። አይ ነው ሰብር በር አርገናል። የቤተሰብ 80 አመት በቤተሰብ ውስጥ መተቱ የመጣው አጋደልናቸው። ወለተ ወንድም ነው አጋደልናቸው። ገደለው በሷስ መጣውና ሆስፒታል አስገባው የብሩን ለመውሰድ አዛው ገደል ነው። እና ታጋለ የቤተሰብ እሱ አይደለ ታዲያ እሱ አይደለ እንዴ? ማን ትባላለ? አቋርተ ዋናው ተቋረን ሙጨ ዘሪጋ አዳር ሞቴ አለን የለለውን ጠይቅ ያላደረግነውን ጠይቅ ያላደረግነው ሁለቱን ማጋደል ያልቻል ነው። በአምስት ምን ይሄን ነገር ምንን አልነገርም ይሄንን አጣቀበስኪ በአምስት በስድስት ታቀባናን በሰባት ልጆቿን ይዛ ቆረበች። በአምስት በስድስት በሰባት ልጆቿን ይዛ ቆረበ እሷ ትዳጋላት ነው ያደርኩና ለምን ተቆረበ ዳጋላት ወይ እሷ ነው ሰው እኮ አንድ መላክ ይዞ ነው የሚጸልየው። እነሱ ዛሬ አንድ ልደታ ማርያም፣ ሁለት አባ ጉባ፣ በየቀኑ እኮ ነው የምንታሰረው። መጨረሻ ላይ ደግሞ ወልዴ ልንገል አንዲት ስም ልንገር ጸበለ ማርያም የምትባል ስታውቃለህ? ልጇን ሰው እኮ ያውቃትም። ጸበለ ማርያም ቅድስት ጸበለ ማርያም ነበር። ነገራችን ላይ ስርዓቱን እንማራልኛ። ስርዓት አላቸው ልጆቹ፣ ስርዓት አላቸው። ውስጣቸው የዋ ሰው መጉዳት አይፈልጉ። ይቀጠቀጣሉ በመቁጠቃ። ጠይቀ ስንት እንደምሰግድ በነገራችን ላይ 42 ኪሎ ገብታለች። ልጆቹን ልናጠፋ ቁስል በቁስል አረግናቸው። እዚህ አስመጥተን ከክፍለ ሀገር መኪናውን አጋጨን። ምንም አልሆኑም። መጥቷ ልጆቿ
የታሉ ግጆቿ? እነሱ ናቸው? አንድ ጊዜ ያላት ቁስን አልገ ነበር። ሶስት ጊዜ አስወርደን ይቺ እኮ ለመድኃኒዓለም ተስራ ተወለደ ግፊት አስባልና ልናስወርድ ልጁን ጸበለ ማርያም ብላ ለጸበለ ማርያም ሰጠችበኝ። እንደት ብዬ ናቸው እህታቸው የታቸው ሳውዲ አረቢያ ነው የምንኖረው። እዛው ተወልደ መጣ በፊቷን ቁስል በቁስል ሁለቱም እሷም ለምን ለምን ነቀላቸው? ከቤቱ ዘር እንዲወጣ አልፈልግም። ግጇሪ ቶላል አብረ መንፈሱ ወይኔ አብሬ ተጸነስኩ አልኩ። መጀመሪያ ለመድኃኒዓለም ተስላ ነው ያረገዘችው አስወርጄ። ከዛ ሾተ ላይ አልጠጣም የሾተ ላይ መድኃኒት አለችኝ። ያናደርኩ ከቤተሰቡ ከዛ ከልጅቱ አባት ቤተሰብ ወይ ደግሞ ሾተ ላይ ካልጠጡ ልጅ አይወለድም ተባለ። ምንድን ነው ሾተ ላይ መጠጣት ማለት? ሾተ ላይ መድኃኒት አለ ወሎ በጫት በሾተ ላይ እነዚህ ደግሞ በአርጋኖን በሰኔ ጎለጎታ። ሰኔ ጎለጎታ ሳውዲ አረቢያ አልመቻ ሲል ሽንት ቤት ገብታ ሰኔ ጎለጎታ ሰይፈ ስላሴ ሰይፈ መለኮት ሳታደርስ ጭራሽ ሽንት ቤት መሆኔን እናንተ እንጂ እሱ ያቅልኛል ብላ ሰይፈ መለኮት ሰይፈ ስላሴ ጧት ማታ ማድረስ ስለማይችል ስራ ስለሚበዛበት በብርድ ልብስ ተሸፍና ላይቱን አይኗን ቅጥል እያደረግ ነው። በብርድ ልብስ ተሸፍና ሰኔ ጎለጎታ ረዝሙን እኮ ነው ሰይፈ መለኮት ሰይፈ ስላሴ እስኪ ቧድ አትስሙ። እንደነዚህ እንዳትሆኑ 12 ልጅ ተወልዶ የቀሩት 7 ከ7ቱ ስንት ነው ያለው? 2 ሌሎቹ ጫት ቃሚ ሙስሊም አድርገናቸዋል። ይቺ እናቷ ሙስሊም አባቷ ሙስሊም አመጣው ክርስቲያን አረጓት። የወሎ ግጆች ናቸው። ከወሎ እሺ በጓጥ እናውጣ። ሰራዊትን ሰብስበ በትነ ነው ሰራዊትን ከእሷ ነው ከልጇ ነው የምትወጣው። ወሎ ጫቱን እንደ ባህል የተያዘው አሁን የወሎን ህዝብ ከዚህ አይነት ሱስ ከዚህ አይነት ዛል የወሎ ዛል የሚባል አለ። ወሎ ብቻ የሚመለክ በጫት የሚመለክ ወሎን ከእንዲህ አይነት መንፈስ ነፃ የሚያወጣ ሐዋርያ ያስፈልጋል። በእውነት ለመናገር በጣም የሚያሳዝን ምስኪን ህዝብ ነው። ተይዞ በመንፈስ ተይዞ ታስሮ ዛርን እንደ አምላክ የሚያይ ህዝብ ነው። እዛ ዛርን ጠቋርን እንደ አምላክ እንደ ፈጣሪ የሚያይ ህዝብ ሆኗል። ግን የሚያስተምሩ የለም። ዛር መጥፎ ነው፣ ውቃቢ መጥፎ ነው፣ ጫት መጥፎ ነው ብሎ የሚያስተምራቸው የለም። ስለሌለ እንደ ባህል ነው የያዙት። በወሎ ብቻ እኮ አይደለም፣ በሰሜኑም፣ በደቡብም፣ በምስራቁም፣ በምዕራቡም ዛሩ እንደ ፈጣሪ እንደ መላእክ ነው የሚታየው። እንዲህ ሲወድቅ እንዲህ ሲያዝ እንዲህ ሲሸነፍ አይታይም። ብዙ ቢያዩማ እኮ ይጥሉት ነበር፣ ጨሌውን ይጥሉት ነበር፣ ዛሩን ይተዉት ነበር። እዛ ሲነክሶ እዛ ሄዶ የሚገስጽ ስለሌለ በቃ እነሱ እንደ ፈጣሪ ነው የሚያዩት። የሚሸነፍ አይመስላቸውም፣ ጌታ ይመስላቸዋል። ስለዚህ ከእንዲህ አይነት ሱስ ከእንዲህ አይነት መንፈስ ለመላቀቅ እናንተ በምትሄዱበት ቦታ አስተምሩ። ዛር መጥፎ አጋንንት እንደሆነ በጸሎት እንደሚሸነፍ፣ በስግደት እንደሚሸነፍ፣ በንስሐ እንደሚሸነፍ፣ በጾም እንደሚሸነፍ፣ በመቁጠሪያ ተቀጥቅጦ እንደሚዋረድ ማስተማር አለባችሁ። እኛ ብቻ ሳንሆን እናንተም ተምራችሁ ስትሄዱ ለወዳጆቻችሁ እዚህ ውስጥ አላችሁ አይ በአካባቢያችሁ በቤተሰቦቻችሁ ጎረቤቶቻችሁ ጓደኞቻችሁ እንዲህ የሚያመልኩ ስለዚህ እነሱ ወደዚህ መጋበዝ ቪዲዮን ዩቲዩብ ላይ አለ ቀሲስ ሄኖክ ተፈራ ብላችሁ ዩቲዩብ ላይ ገብታችሁ ብታሳዩቸው ለካ ዛር ይሸነፋል ለካ አጋንንት ነው ብለው ይረዳሉ ይገነዘባሉ የሚያሳይ መንገዱ የሚያሳያቸው ስለሌለ ነው። ስለዚህ አሁን እነሱ ከራሳቸው አልፎ ቤተሰቦቻቸውን ያስተምራሉ፣ ቤተሰቦቻቸው ነፃ ያወጣሉ። እንዲህ እያለ የህዝብ ቀስ እያለ ይድናል። እግዚአብሔር ሲፈቅድ ደግሞ ሰላም ሲሆን አገሩ እኛም እንሂድና እናገለግላለን፣ እግዚአብሔር እንደፈቀደልን ማለት ነው። እሺ እናስገባቸዋል። ጫት ነው የምትማሩት? ፈልግም ባዶ። በመጨረሻም የራሳቸው ሀብት አልቋል። አሁን ደግሞ የምንፈልገው እየተበደሩ እኛ
ሄደን እንወስዳለን። እዛ ለሱ ያብዳሉ መጨረሻ ላይ ደስ አይልም? እንደዛ እነሱ ይሰራሉ፣ ገንዘብ ያገኛሉ። የለም እዩ፣ እነሱ አረብ ሀገር ተለቀታቸው አለ እሱ አለ ይሰራሉ። እቺ ሰርታለች አረብ ሀገር ባዶ ነው። አሁን ደግሞ ሱቋን አዘጋን። እሱ አይደለም አሁን ደግሞ የፈለግነው እየተበደሩ እነሱ ይበደራሉ። እንዴት እንደሚበደሩ ታ ገንዘቡ የሚሄደው 38 ሰው ነው የመተተው። ሰላም መተተኛው 38 መስለም ነው በቃ ታለ የድንጋይ ጣይ መተት የሙስሊም መተት የሰው ነፍስ እኮ ተገብሮልኛል። አንተ ምን ሆነህ ነው? ትናንት እኮ ነው የመጣኸው አንተ እንዴ? ከጥንት ነው ከጥንት ነው የመጣችሁት? ከጥንት ነን። 80 አመት 80 አመት። በነገራችን ላይ የአቡነ ገብረ መንፈስ ቅዱስ ልጆች ስርዓት ያዙ ተብለን በስነ ስርዓት ነው የምንናገረው። የአቡነ ገብረ መንፈስ ቅዱስ ሴት ልጅ የላቸውም ነበር። አት ቆያት አት አት የመጣችን ወሎ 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 እዚህ የተሰማቷን የማያቅሰው ካለ ይግባ። እዚህ የተሰማቷ ቅድስት እሷ ናት አስራ የመጣችን። አይ እኔ የምለው መቼ ነው ቅጥቅጣ ከጀመሩ? አስር አመታቸው በመምህር ግርማ ነው። ሸኘን በቃ እኩል ነው የጀመሩት። እሷ ስደክም ይቺ ስደክም ይቺ ሳዑዲ አረቢያ ሆነ አረብ ሀገር ሆነ ሂጂ እንጦጦ ማርያም የመምህር የቀሲስ ሄኖክ ወልደ ማርያምን አይቻለሁ ዛሬ ሂጂ ትላታለች። ትነሳለች፣ ትሄዳለች። መምህር ተስፋዬ ገጠመኝ ያዥና ለሁሉም ሰው አዳሽ ትላታለች። ገጠመኝ የመምህር ተስፋዬን ገጠመኝ ትሰጣለች። ለሀገሯ እየቦጀች እኮ ነው፣ ለሀገሩ እየዳነ ነው። በጣም ብዙ ሰው ዳነ እኮ። ሰው ሊያድኑብን እኮ ነው፣ አባታቸውን ሊያቆርቡ ነው። አንድ በል እንዴ በጣም ከኔ መስመር የሚሰራ ወንድም አላቸው፣ ግን አያቸውም እኮ ሁለት ወንድሞች። አሁን ደቃችኋል፣ በደንብ ታሽታችኋል። መሄድ ነው ቅዱሳን ጻድቃን የተባለ ማይጠራ የለም እኮ። የዘብሩ ቅዱስ ገብርኤል ባይደርስ ደስታችን። እሷ ጋር ስንት ሰው መትቶባታል? በአንድ ነው አመት የሚመተትባቸው። በነገራችን የትዳር መተት ብቻ አለ። ይቺ ትዳር እንዳትይዝ ገና ልጅቷ ስትጸነስ መተትኩና ግብር ነው። እኔ የደብተራ ልጅ ነኝ። በመጀመሪያ ባሌን ያገባሁ በመስተፋቅር ነው። ከዛ ሊበላሽ ሲሆን የኔ ትዳር ገበርኳት። ግብር እኮ ነው ገበርኳት። እሷን የእሷ ትዳር ፈረሰን ያጸን ነው። 80 ዓመት ተመተተ። ቤተሰቡ ምን አደረገ? አደረጋችሁ? ወይኔ እናቷቸውን ገደልኩ። መጀመሪያ ሙሉ ሀብት ንብረታቸውን ወደ ልጆቹ ገልብጫለሁ። እኩል ልጆች ነን፣ በእድሜም እኩል ናቸው። በነገራችን ላይ የእነዚያ ልጆች ቤተሰብ እኩል ናቸው በእድሜ። ሲመተት ለእሷ ይሄዳል፣ እሷ ሲመተት ለእሷም እንደዛ ነው የሚሄደው። አባትየው ቤተሰቡን ጨርሳችኋል፣ እናታቸውን ገደላችሁ። ጌጋስ ወንድምና ወንድሞችን አጋደልናቸው በአንድ። ትልቁ ትንሹን ገደለው። በጣም ነበር የሚወደው። ትልቁን ትንሹን አስገደለው። ምን ለምን? ከዛ አሁን እሱ እድል ውሰድ እድል። እነዛ ሰዎች ሰው ሊሆኑ አይገባም። ቤተሰቡ ነው ሰው እንዳይሆን ነው። ቤተሰቡ ሰው እንዳይሆን ምንም ሳይኖር ማመስገን አያስጠላም? ምንም ሳይኖረው ህይወትም ሲጠፋ ተመስገን። ወንድማቸው ሙቶ እኮ አላዘኑም። ያላዘኑ መስለው አይደለም። ተመስገን አምላኬ። ግን ሱኤድ እንዳይገባ ይባላል። እንዲ በሰው ፊት ነው የገደለው። ወይኔ አዎ፣ አስመተው ሐኪም ቤት ገባ። ሙሉ ቤተሰቡ አውቋል። አስገባኋቸው። ተኮራርፈዋል፣ አኩርፈዋል፣ ሁሉም ማለት ነው። እዚህ መጥቶ ይሄኛው እኮ ይቀበላቸዋል፣ ግን የወንድማችን ገዳይ ነው። አንሄድም አሉ። አያስጠላም? መገደል ይርስ በሳቸው። ለምን አይገደሉም? እንደኛ አጋደኝ የተባልከው መተቶ ጠዋት አናደርኩኝ። እሷ እናሷን አጣልቻቸው እኮ ነበር። መጡ ተያይዘው እዚህ ቆሻሻ ቦታ መጡ። እዚህ ተያይዘው መጡ። አረብ ሀገር እኮ እንዳትመጣ ረኳት። ይሄ ለአንተ ቆሻሻ ቦታ ነው። ርካሽ ደግሞ እየመጡ ይሰግዳሉ። ርካሽ የከበረ ቦታ የትኛው ነው? ወይኔ ጫት ቤት፣ መቃም፣ መጠጣት። ሱሪ ደግሞ ልበሱ። ይቺ አትልበሱ ነው የሚሉት። ዝም ብሎ አትም ሱሪ ልበሱ። ቡና ወሎ በቡና ነው የሚታወቀው። ቡና ጠጡ። ፍርሽርሽርሽ የመከካቸው ነው። ፍርሽ ነፍስንማ ዘና ማድረግ ነው። ነፍስን ዘና ቡናውን ፈረሽራሽ ቡና ቀርቶ ሻይ አይፈላም። የመጠጥ ሻይ አይታወቅም። እነሱ ግን ወሎ ሻይ የገብስ ነው። ትናንትና ይዘናቸው ወጣን ቀሚስ እንግዛ ብለው፣ ከዛ አንከራተን ቀሚሱ እንዳይገዛ ብሩን ማውጣት አንችልማ ካልሆነ ቦታ ተይዘናል እኮ ለቅዱስ ሩፋኤል ብሩን አሰጥተውታል እንዳናወጣኛ ማለት ነው። ከዛ ምንድን ነው ማድረግ ያለብን? ጸሎት ገብተው ጸበል ቤት እዚህ አዳራሹ ገብተዋል እና እንዳይጸልዩብን ምን አደረግን? እዛው ሰዓቱን አቃጠልንባቸው። ከዛ ምግብ ቤት ገብተው ሲበሉ አዲ በስመ
ጸሎት ማአታ ያፈሱበትም እንደነበረ አፈር ብንት ያርጉና ያንን በሉት ገብተው የማህበሩ ጸሎት ብለው አደረሱ አፈር ብንት ያርጉ እናንተ ትበሉ ነበር ነበር ወዴታችሁ ነው? ወይኔ ያሉም አሉ ማለት እኮ ዝም ይቀማሉ ያጨሳሉ ይጠጣሉ ያላቸውም እኮ እኔ ነኝ ያለሁት ወይ ሽሻ ሽሻ ጋንጃ አረባገር ነው የምትጸልየው ሽንት ቤት ሆና ወይኔ እት የተረገመ ያን ይተካለቻቸው ምንም አጣቀም የኔን አሰብ አንዲት ልጅ ሰው ወልድብኝ አችን ልጅ አመጡብና ክርስቲያን አረጉ የኪዳን ምለት ልጅ አረጉ አታፈር ብልት ያርጉና አታዳምጡ ጆሮአችሁን ይድፈናችሁና ከሳውዲ አረቢያ ተወልዳ ገባች ገብታ በነገራችን ላይ የምጸልየውን ጸሎት ጠይቃት እስኪ ትነግራለች ያስጠንሽቱ ላይ መሰግደው ሰባት አርባ አንድ ትሰግዳለች ይህች ትንሽቷ ላይ ትንሿ ያናድዳል እንደዛ መስገዷ ቋራለሁኝ መስገዷ እንደዚህ ያናድዳል አንተ እየተመካከሩ እኮ ነው የሚጸልዩት ይህ ይህች ውጭ እያለች ማለት ነው ይነጋገራሉ ደውለው ነው የሚሰግዱት አፈር ይብሉና ምን እንስገድ እንቁረብ አንተ ሰው በተከታታይ ይቆርባል በካህኑ ላይ በሚቀድሰው ካህን ላይ አደርኩኝና ተቆር እኮ ነኝ አደርኩና እንደ ሶስተኛ ቀን ትቆርባላችሁ አትቆርቡም አልኩኝና አስቆምኳቸው እግዚአብሔር ሆይ አለኝ ከእግዚአብሔር ከሆነ ተግሳጹ አስቆመኝ ደወለች ከአጋንንት ከሆነ ግን እንድቆርብ ፍቀድልኝ አለችው አያምም እንዴ አምስት ማን ነው አቡዬ ስላሴ ሰማቶ ያዙኝ ከዛ እዚህ መጣኝ አትመጣም ነበር እኮ አትመጣም ነበር ፊልም ታደርገኛለህ እየሳቅ ፊልም አይደለንም እኛ ህይወት ያበላሽን እኮ ነን እንደ ህይወት አመቷ ነው አሁን ወይኔ 27 አመቷ ስንት አመቷ ነው እሷ ምስት 25 ትልቅና ትንሽ እኮ ናችሁ ታላቅና ታናሽ ታማሞች የእናት የአባት ልጅ ታላቅና ታናሽ እስኪ በጣም ያናደዳችሁ ጸሎቱ ነው ስግደቱ ነው ቅጥቀጣው ነው ምንድነው በጣም የበረቱባችሁ ቁርባኑ ሁሉም ቢያቃጥላችሁ ግን በጣም በምን የት መቁጠሪያ እዩ ቤተክርስቲያን ሰማቷ ገብተህ ስቆጥር ብትን ተዳረኩባት መቁጠሪያውን እንዴ ዘመናት ተቀጠቀጠኛለ ይቀጥቀጣልና ስጋ ወደ ቁርባን ያቻላት ቁርባን ተቋቃለ አዳን ሞቴ ሰንጋላለ የለለን አጠይቀም ሁሉንም አጠቃቀይ ሰው ስንት ነው ያላችሁት ሚሊየን ቢሊየን ቢሊየን በግሽ ነው ወደዚህ ወደዚህ ነው እኮ እንደዚህ ተደርደው እዛ እዚህ ጋር ግባ አንተ ከጎኑ ወደኝ ዙ ወደኝ ዙ በግ ቧጥን ነውጡ ከነፍሳቸው አፍልጡ ከነፍሳቸው ከመንፈሳቸው ከአጥንታቸው ከደማቸው ከነርቫቸው ከአይምሯቸው ከእጅላቸው ከዘመናቸው ቱም ወጡ ተዘጋጁ አፍልጡ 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 በቅ በቅ ይበቃል ያስጠላል በቃ እንዲህ አለ አንገሽግሿቸዋል ስጋ ወደም ቁርባን ስግደት ቀጥቀጣ የመህጎች የመህጎች ሱቁ ሲዘጋ አመሰግናለሁ የእኔ አምላክ ስላሴ ተመስገን ስላሴ ተመስገን ሁሌም አመስገን ሁሌ ሙሉ የአረብ ሀገር ብር አጥፍቼ አሀ ሰዓት አስመሽባታለሁኝ ለጸልይ ሰዓቱን ምሽት ስራ አበዛባታለሁ ሴትዮዋ ጋር ደግሞ ሴትዮዋ ጋር ትጣላና አባራታለሁ ከስራ አስወጣታለሁ ቅድስት ክርስቶስ ሰምራ ቅድስት ክርስቶስ ሰምራ ትላታለች እናት ሆና በነገራችን ላይ ተወዳታለች እሷንም ከስራዋት መልሳታለች ታስገባታለች ሰኔ ጎለጎታ ገደለኝ ሰኔ ጎለጎታ ማታ መሽቶ ምሰራ ጓደኛለች አታብራ ሙስሊም ስለሆነች ሙስሊም ነኝ ብላ ከሰራ ከስራው ትባረራለች ከዛ ሽንት ቤት ትገባና ሽንት ቤት እየተጫነኝ ነው መጥቶኛል ትላለች እኛን ታስተኛና ሰኔ ጎለጎታ ተሻለም ሲባል ገና ለናስወጣ የአ ተሻለም ቁጥሩ ቃል ደስ የሚል ፈተሻ የለም በቃ ጥሩ እንዴ ሲሉ ዝም ብላችሁ ፈተሻ ካለለ ለምን ማጠበቅ ምንድነው ለምን ይቀመጡ አለግ እይ ጫኑ ትላለ እንዴ ጫን ያርጋትና ጫኑ ምንድነው ጫኑ ቅንጭላት ላይ ሰውነት ላይ እንዴ ምን አበሳጫውን በእንጫ ጫን እንጂ አሁን እኔ ምን እንጂ በስኖ ፈንቅ ላይ ወጣው ስንት አመት ሙሉ እንደ ኑርካል ገባ ስንት ይሄን ያክል ግማሽ እድሜ ባዶ አረኩኝ ባዶ ታዲያ
ሰው እንዴ ብዬ ልውጣ? ሰው ሊሆኑ ነው ግን ይበቃኛል። ሰው ይሁኗ በቃ። እስከዛሬ ሰው አልሆኑ በእናንተ። አሁን ደግሞ በክርስቶስ ሰው ይሁን ነው፣ በስላሴ ሰው ይሁን ነው። እጅግ ነው ተው። ወደ ስላሴ ወደ ስላሴ ወደ ስላሴው ወደ ስላሴው በቅድስት ስላሴ ስም በጌታችን በኢየሱስ ክርስቶስ ስም ሁላችንም ሁላችንም የዛር መንፈስ የእናቴ አባት ዛር ጮክ በና የእናቴ አባት ዛር በል። የቤተሰብ መተት የአይነ ጥላ መንፈስ የቡዳ መንፈስ የአየር አጋንንት አብረን ያደግን አብረን የተወለድን ዘመናቸውን የያዝን እርኩሳን መናፍስት ሁላችንም ነፍሳቸውን ነቀን ስጋቸውን ነቀን ሕይወታቸውን ነቀን እድላቸውን ነቀን ወደ ሲኦል እንገባለን። በድንግል ማርያም ስም በቅዱስ ሚካኤል ስም ጮክን ጮክና በድንግል ማርያም ስም በላተ ቶሎ በድንግል ማርያም ስም በል። በቅዱስ ሚካኤል ስም ጮክና በቅዱስ ገብርኤል ስም ቶሎ ቶሎ በቅዱስ ገብርኤል ስም በቅዱስ ገብርኤል ስም ለምን ቅዱስ ገብርኤል እንደዚህ ከበደ? ምን ትሳደባለህ? በቅዱስ ገብርኤል ስም ብለው ወደ ሲኦል እንገባለን። አንደርስባቸውም፣ በዘመናቸው አመጣም አንመጣም። በቅዱስ ስላሴ ስም ሲኦል ገብተን እንታሰራለን። ሶስት ጊዜ ጩኑጡ በአብ ወልድ መንፈስ ቅዱስ ውጡ። እግዚአብሔር ገሰጻችሁ እንዳትደርሱ። ስላሴ ገሰጻችሁ። እንዴት ነሽ? እግዚአብሔር ይፍታሽ። ደህና ነሽ? አይዞሽ። እንዴት አይዞሽ? ደህና ነሽ? እግዚአብሔር ይመስገን። ይሄ የትግል ውጤት ነው። አያችሁ፣ ይሄ የትግል ውጤት፣ የተጋድሮ ውጤት፣ የመዋጋት ውጤት፣ የመጸለይ ውጤት፣ የመስገድ ውጤት፣ የመቀጥቀጥ ውጤት ነው። ስለተጋደሉ ነው የዳኑት፣ ስለተኙ አይደለም። አረብ አገር ሆኖ በማይመች ሁኔታ በሽንት ቤት ውስጥ ባለቻቸው መኝታ ቦታ ጋር ሆነው ጸልየው ሰግደው ቀጥቅጠው ነው የዳኑት። እኛ እዚህ ሆነን ጊዜ እያለን ቤት እያለን ስፍራ እያለን እንተኛለን። እነሱ በዛው በማይመች ውስጥ ሆነው እግዚአብሔርን በማሰባቸው እግዚአብሔር አምላክ ነው ያዳናቸው። አያችሁ፣ እግዚአብሔርን በምናስበው ልክ ነው እግዚአብሔር የሚደርስልን። ቤት በኩል ነው የምናስበው ነው። ጠላታቸውን ስላልተኙበት ያው 10 ዓመት ስለተጋደሉ ስለቀጠቀጡ ነው የዳኑት። ስለተኙ አይደሉም፣ ስለሰነፉ አይደሉም። አንዷን እያበረታች ይኸው እዚህ ደርሰው ዛሬ መጨረሻ እግዚአብሔር አዳናቸው፣ እግዚአብሔር ፈወሳቸው። እግዚአብሔርን አመስግኑላቸው። ስላሴ ይመስገን። እንዴት ናችሁ? እግዚአብሔር ይመስገን አባ። እንዴት ነው ውጊያ? ለሁሉም ጊዜ አለው። ጊዜው ሲደርስ ሁሉም ነገር ይሆናል። በትዕግስት ተጓጉ። የመጋደል ጊዜ ይሆነልን አለች ቀድማውና፣ እግዚአብሔር ይመስገን። ቤተሰባችሁን ጨርሷል። እያጋደለ ነው። አዎ፣ ግን እግዚአብሔር ይመስገን አባቴ። ሁሌ እናመሰግነዋለን። እናንተ ስለሰጠን እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ሁሌ እከታተላለሁ፣ እዛውኝ እከታተላለሁ። እኔ እዛውኝ መጋደል እንኳን ባልችል በተቻለኝ አቅም እጸልያለሁ። እንዳል በቃ ዝም ብዬ ማደር አልፈልግም። ባይመቸኝ እንኳ በቃ ግን ሽንት ቤትም ቢሆን ገብቼ ጸሎት አድርጌ እተኛለሁ። እሷን ግን የትም ቦታ ሂጂ ነው የምላት። እንጦጦ ማርያም ምልካት አለሁኝ። በቃ ሂጂ፣ የሆነ ቦታ ሂጂ፣ እንደዚህ አይቻለሁ፣ ሂጂ፣ እግዚአብሔር አምላክ አንድ ቀን ይረዳናል ነው ምላት። እሷ ሰማዕቷንም በጣም ስለምትወዳት ሰማዕቷ ቅድስት አርሴማ አንድ ቀን ታጋልጥልናለች። ችላታል። የመጣሽው አዲስ አበባ? ሰኞ ዕለት ነው እዚህ የገባሁት። ሰኞ ጠዋት። አዎ፣ ትራንዚት ነበረ የመጣሁትና ትራንዚት ነው የመጣሽው? በትራንዚት ነው የመጣሁት። ቅዳሜ ወጥቼ እሁድ ሰኞ ጧት ነው እዚህ የገባሁት። እዚህ ገባሁኝ፣ ወደዛም አልሄድኩኝ። በቃ እዚህ እሷ እንዲጠብቀኝ ያደረግኩና እሷን እዚህ ጠብቂ ብዬ ልጆቹን ይዛ በጣም ተሰቃጅታለች፣ ከምነግራችሁ በላይ በጣም ተሰቃጅታለች። ከዛ ተነስ እኔም ከዛ እኔ እመጣለሁኝ እንዳትሄጂ አልኳት። መጨረሻ ላይ ተስፋ ቆርጣ ብር ያሳጣናል አውቆ ብቻ ብዙ ነገር ያደርጋል ተስፋ እንዳትቆርጭ ነው ብላት። እሷ ደግሞ ከኔ በላይ በጣም ብርቱ ስለሆነች ተስፋ አትቆርጥም። እዚሁ እሳቸውንም ታገኛቸው ነበር አናገ
ነግሪያቸው እንዳትጅላታለሁ ልጆቹን እዛ ስለተሰቀየ ቁስል ደሞ በቃ ፊታቸውን በሙሉ አጠፋ እኔንም እዛ ያቆስለኛል እሷንም እዛ ያቆስላታ ልጆቹ ቁስል ስለላሉ ጠበቀችኝ ሰኞ ለጧት እዚ ገባሁኝ እኔ በቃ ገባሁኝ ማክሰኞ እዚ ገባሁ ማክሰኞ እዚ ገባሁኝ ከዛ ወዲ ደሞ በተቻለና ቅም እግዚአብሔር ምስገን እየቀጠቀጠ እግዚአብሔር እኔ አስተለነ መልክታለሽ ገዝቡ መልክታላችሁ ሁሉም ጊዜ አለ አትቸኩሉ በቃ ተዋጉትኝ መቁቀጥቀጡን መጸለዩን ስግደት ነው በቃ መንፈስን ሊዋጋው ይችላል ብዬ የማስበው ስግደት ነው በቃ ስገዱ በቃ የሰው ልጅ መንበርከክ ነው ያቃተው አባ መስገድ አለባችሁ በቃ ካልሰገዳችሁ መቼም አንፍጦ ተቀምጧል ጥላታችንን ይዘን ደግሞ መቼም ማሸነፍ አንችልም ወደ ሰው አብረን ከምንወርድ ይልቅ እንዋጋው በቃ መስገድ መቀጥቀጥ መጸለይ ቅባ ቅዱሱን እጣኑን ደግሞ ተጠቀሙበት ባንድ ሆናችሁ ደግሞ እህት ወንድም የማህበር ጸሎት ማድረግ በቃ ቤተሰቦቹን የማህበር ጸሎት መናገር ሷናን ያሁን ንደዋወላለን የሆነ ስራ ሲሰራ በነገራችን ላይ እናቀበታለን የሆነ ሴትዮዋ ጋር ሲያጣላኝ ለሷ ደውላታለሁ እንደዚህ ያደረገ ነው ምናምን ላታለሁ አይ ቆይ ልንገራት ምናምን ለሰማዕቷ ለቅድስት ስላሴ ልንገረው ትለኛለች እነግራቸዋለሁ ወዳውኑ በቃ ይጣፋል ሲጀምር ስንነቃበት ሁሉ ይጣፋል እና ስለሁሉም ነገር እግዚአብሔር ይመስገን ግን በቃ በስጋ ወደሙ እግዚአብሔር ይመስገን ልጆች እድነውልኛል እግዚአብሔር ይመስገን ቁስል ንፍርፍር ብለው ነበር የመጡትኝና እግዚአብሔር ይመስገን አፍሬም አልተመለስኩም ሰማዕቷን በጣም ነው ሞተ በ23 ነው በ23 ናሴ አይደለም ሐምሌ 23 እዚህ ነበርሽ የጠመቅሽ ነበር አዎ እዚህ ነበርኩ ሲመጡ መጀመሪያ እንዴት ነበር ለቁስልስል ብለው ነበር ፊታቸው ያስጠሉ ነበር በጣም ማለት ነው እሷ አይቺም ቆሰላቸው እንደም ስላሴ አድነውልሻል እግዚአብሔር ይመስገን አባ ልጆች ይድነውልኛል በጣም ደህና ነን ተዋጉ በቃ ሰገዱ ስግደት በቃ ለሰው ልጅ አስፈላጊ ነው ፊታቸው ሆንባቸው ነው ብለን ፊታቸውን በጣም ፈርተን አሁን እስከ ለምጡ ድረስ ጠፋ በቃ በጣም ነበር የሚያስፈራሩት ስል ነበር ሙሉ ፊታቸው ስል ነበር ይሄ ሁላ ለምጥ በለምጥ ነበር አዎ አይደለም ሆቴል ነበር በቀን 500 ብር እየከፈልን ነበር የምናርፈው ከዛ አዳራሹ አስገቡን የዛሬ 3 ሳምንት አካባቢ አሁን 15 ቀናችን ኃይለ ሚካኤል ነው ያስገባን እሱ እና እዚህ ከገባን የቀኑ የጠመቅሽ ቅባቅሽም የተቀበልሽ ጠመቃለሁኝ አንዳንድ ጊዜ አባ ከለሉ አንጠመቅም የምትሉ ሰዎች ተጠመቁ ጸበሉ ነው የሚያጋልጠው እምነታችሁ ነው የሚያድናችሁና እኔ ዛሬ ምን ነበር ያልኩትኝ ሲጮህ አልጋለጥ ሲል ማለት ነው በቃ እድናለሁኝ እና ልብሳቸውን በእርግጠኝነት ጸሎት አድርገው ጣን ስለሚታጠኑ ልብሳቸውን ነክቼ እሄዳለሁኝ ነበር ያልኩት በቃ እርግጠኛ ነኝ መንፈሱ ያኔ እድናለሁ ነበር ያልኩት እግዚአብሔር ይመስገን ከዛ አላደረሰኝም ለሁሉም ጊዜ አለው ጊዜውን ጠብቁት በትዕግስት ትድናላችሁ እንኳን ደስ አላችሁ እንኳን እግዚአብሔር ረዳችሁ እንኳን እግዚአብሔር ፈወሳችሁ እግዚአብሔር የተመሰገነ ምን ይበልችሁ እግዚአብሔር ያሳድግልሽ ስላሴ ያሳድግልሽ ሰላም ግቡ ቤተሰባችሁም ደግሞ እግዚአብሔር ይማርላችሁ ልባችሁን ይመልስላችሁ እሺ የመጨረሻ